በአምሮአቹ ላይ ትልቅ ተጽዕኖ የሚያመጣ ወይም አምሮአቹ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው አእምሮ የምትከፍለው ሳክሪፋይ ወሳኝ ነው አንተ ከአምሮ ውጭ ልትሆን አትችል ሰው ማሸነፍ ካለበት የራሱን አምሮ የጦር ሜዳው የራሱ ውስጥ እንዲሱን ሰው መሆን ትፈልጋለ የተለወጠ ማንነት ይዘ መውጣ መንገዱ አንድ ነው ማስተካከል በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮ ነው እንዴት ነው የምታስተምረው አእምሮ ክርሻ ነው ብያለሁ አእምሮ ለውጥ እስካላገኘ ድረስ ህይወት

ወደ ውጭ አውጥቶ የሚያሳይ አእምሮ እንደ እርሻ የፈለገው ይበቅላል ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱ ስት ትመለከታለሁ የሚያመለክቱት ስላም የዛን ጊዜ እውቀትን ስታበዛ ይላል ከዛ በኋላ እግዚአብሔር መፍራት ታውቃል አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሀት ሌላኛው ቤዚክ የሆነ ጭንቅላትን የሚይዝ ነገር ነው አእምሮ ያንተ አቅም ነው አእምሮ ያንተ ችሎታ ነው አእምሮ ያንተ ምጥቀት ነው አእምሮ ከልቤ ነግረሃለሁ መንፈሳዊ ህይወትህን የሚያሳድግ ሰላም ለእናንተ ይሁ ነዋሪያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት እዳ የሌለበት ልጅ እውነት ልንገራችሁ በህይወታችሁ ምን ለመሆን ነው የምታስቡት ያሰባችሁትን ነው የምትሆኑ ነው ሀሳብ የተባለውን ትምህርት ካልገባችሁ በህይወት ዘመናችሁ ምንም በጌታ ቤት ውስጥ ብትኖሩ እሆናለሁ ብላችሁ የምታስቡት ነገር በፍጹም እንደሌላችሁ እወቁ ምክንያቱም ልትሆኑ የሚገባውን ነገር ራሳችሁ መሆን ነው የምችሉ አንዳንድ ሰው በ እኔ ደካማ ነኝ ብሎ ያስባል ስለዚህ ደካማ ሆኖ ይገለጣል አንዳንድ ሰው ደግሞ እኔ ብርቱ ነኝ ብሎ ያስባል ስለዚህ ብርቱ ሆኖ ይገለጣል አንዳንዱ ሰው ደግሞ ሀያል ነኝ ብሎ ያስባል ሀያል ሆኖ ይገለጣል አንዳንዱ ሰው ደግሞ እንደዚህና እንደዛ ነኝ ብሎ ያስባል ስለዚህ ያ ያሰበው ነገር ሰውየው ሆኖ ታገኘዋለ ስለዚህ ሰው በልቡ እንዳሰበ እንደዛ ነው ድጋሚ ሰው በልቡ እንዳሰበ እንደዛ ነው ስለዚህ ሰው ጉልበታምነቱን ማለት የሚያጠነክረው ራሱን እንደሚያስበው ነው አገርማችሁም አንዳንድ ነገሮችን ስትመለከቱ የሀገራችን መሪ የሆነው ጠቅላይ ሚኒስትሩ ሲያወራ አንድ ግርም ነው የሚለኝ ያለበት ቦታ አንድ ቀን አውሩተው አቅም የሚሆነውን ነገር ነው የሚያወራው ለምንድ ነው ሲባል ያሚያስበው ያንን ነዋ ለምሳሌ አዲስ አባን እንቀይራታለን አዲስ አበባን እንለውጣት አዲስ አባን የዓለም መዲና እናረጋታለን ብሎ ሰው አሰበ ስለዚህ ያሰበውን ነገር በተግባር ላይ ምናለ እየጠየቀ ማምጣጀ ሀሳ ሀሳቡን እየዞረ ለአረቦች ለምናምን ለሁሉ ለቻይና ለከበደ ላየለ ሁሉ ያወራ ጀመር ሀሳቡን ሲያወራ ሀሳቡን ተቀብለው ይሰሩለት ጀመር ድጋሚ ይላለሁ ተቀብለው ይሰሩለት ጀመር ስለዚህ ሀሳቡን እየሰሩለት ነገር ምንድ ነው ሲባል ለካ ከተማዋን እንደዚህ እንቀይራታለን ከተማዋን እንደዚህ እናረጋታለን ለከተማዋ ብሩህ እንሆናለን ወይም ከተማዋ ከዚህ በኋላ ሰዎች ሁሉ የሚያርፉባት ይሆናል ለምሳሌ ተመልከት ሸገር የተባለው ነገር ከእንጦጦ ጀምረ እስከ ድረስ የሚወርደውን ወንዝ ተመልክተ ያንን የተመለከት ነውን ወንዝ ምን አረገ በአዲስ መልክ በአዲስ ነገር ምናም ሰርቶት ከዛ በኋላ ከተማችን ውብ ሆና የሚገርም ከተማ ተሆነ ሀሳብ ነው አሁንም የሚነግረ ዛሬ ሰዎች ከፍለው የሚገቡት ቤተ መንግስት ብለው የሚገቡት ነገር ቢኖር የሚደንቀው ነገር የሰው ሀሳብ ነው እሱም እንግዲህ ሀሳብ የተባለው ነገር እንግዲህ ያውስ ታሪክህን ይለውጣል ስለዚህ ለካ አለቃ መሆንክ አይደለም ወይም ደግሞ ሀላፊ መሆንክ አይደለም ምን ሀሳብ አለክ ነው ስለዚህ ሀሳቡ ከተማውን ይለውጣል ሀሳቡ ኑሮን ይቀይራል ሀሳቡ ገንዘብ ይሆናል ሀሳቡ እንደዚህና እንደዛ ይሆናል ማለት ነው ስለዚህ ሀሳብ ነው ጨዋታውን የሚጫወተው ማለት ነው ሀሳብ ከሆነ ጨዋታን የሚጫወተው እንግዲህ ወደ ሀሳብ ተመልሰ ሀሳብህን የማሰልጠን ጉዳይ ያንተ ጉዳይ ነው ማለት ነው የእግዚአብሔር የሚገርመው ነገር ሀሳብን እንድጠቀሙበት ነው የሰጠው ለምሳሌ እግዚአብሔር ምን አርገ ትምህርት ቤት ወስዶ ወይንም ደግሞ ቤት ውስጥ ሆኖ ወይንም ደግሞ አካባቢ ላይ ያለ ትምህርት አስተማሩ ምክንያቱ በቀን ውስጥ 24 ሰዓት ነው ያለው አለ በቀን ውስጥ ሰዓት ከሆነ ያለው በዚህ በቀን ውስጥ ሰዓት ከሆነ በዚህ በቀን ውስጥ ሰዓቱን ሰዓት 3 ሰዓት ነገሩ ስለዚህ ሁለ ሰዓት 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 እንኳን ያወካቸው ነገሮች ሰዎች አስተማሩ ያንን ቁም ቀጠል ከዛ በኋላ ቆይተክ ምንድን ነው ሲባል እጅ ላይ ሰዓት አስረ ወይን የሰዓቱ ስንት ነው እያልኩ ብትጨነቅ ያንተ ጉዳይ ነው እንግዲህ አውስ እግዚአብሔርም ምን ማድረግ ነው የሚፈልገው ሲባል የማወቀን ሀይሉን አቅሙን ችሎታውን ማንነቱን በውስጥ ካስገባ በኋላ ያንን ነገር ምን ይላል ከአንተ እንደገና በመልካም በበጎ በፍቅር ምን ይላል መመለስ ይፈልጋል ወይም ማግኘት ይፈልጋል ወይም እንደዚህና እንደዛ መሆን ይፈልጋል ስለዚህም ዛሬ የምንማረው እንግዲያውስ በዚህ ነገር ላይ ስናልፍ አምሮአችንን ካሰላ አልሰለጠን ነው በስተቀር ልንደርስ ወይም ደግሞ ልንሆን የሚገባ ነገሮች እንዳንሆን ሆነን ነው የምንሄደው ስለዚህ እንዳንሆን የሚያደርገን ነገር ምንድን ነው ብለን ስናስቀምጠው የጭንቅላታችን አለማወቅ ነው ስለዚህም የመጀመሪያው መከተል ያለብን ነገር ዛሬ ቀን እንድናቀው ከሚያስፈልጉ ነገር በጣም ካይንድነስ ያስፈልገል መልካምነት መልካምነት ባይዘ በአእምሮክ ውስጥ ነው ያለው ብዙ ሰው የሚገርመው ነገር እግዚአብሔር ካልሰጠህ እኮ መልካምነት የለም ይላል እግዚአብሔር መልካም አድርጎ ነው የፈጠረው እግዚአብሔር የፈጠረው ሁሉ ምን መልካም ሆኖ አየው ወይም ደግሞ መልካም እንደሆነ አየሁ ነው ያለው መጽሐፍ ቅዱስ ተመልከተው እግዚአብሔር ሰባት ቀን ፈጠረ ካል በኋላ እግዚአብሔር መሸም ነጋም መልካም እንደሆነ ማየው ነው ያለው ስለዚህ ማንኛውም ሰውን ፈጠረው ደግሞ መሸም ነጋም መልካም እንደሆነ አየ እግዚአብሔር ሰባተኛ ቀንን ምን አረፈ መልካም እንደሆነ አየ ስለዚህ ማንኛውም የምድር ላይ ተፈጠሩ ነገሮች ሁሉ መልካም ናቸው ማለት ነው ስለዚህ አንተንም ይጨምራል ማለት ለዚህ ነው መጽሐፍ ቅዱሱ ሰው መልካም ሆኖ ተፈጠረ ወይም ደግሞ ሰው ደግሞ በጎ ሆኖ ተፈጠረ ነገር ግን እሱ ምን ፈለገ ክፋትን ፈለገ ይላል ስለዚህ ክፋትን ፍለጋ ከሄድ አምሮክ ነው ልካ ክፋትን የያዘው አምሮክ ነው ለከ ነገር ፍቅር አለ አንዳንድ ጊዜ ግዜ ፌስቡክ ላይ ስትመለከቱ ወይም ደግሞ አንዳንድ ፊልሞች ላይ ስትመለከቱ ህጻናቶች ጥቁር አይሉ ነጫ አይሉ ኦሮሞ አይሉ አማራ አይሉ ወይም ደግሞ ትግሪ አይሉ ወይንም ደግሞ አፋር አይሉ ማለት እጻናቶችን ልቀቃቸው እስት የት ያቃሉ በቃ ሲሳሳሙ ታያቸው አለ እጻናቶቹ ታያለ ሲጫወቱ ታያለ ሲዋደዱ ታያለ ሚደንቀው ነገር እርስ በራሳቸው ሲተዛዘሉ ታያለ አንድም ነገር ውስጣቸው የለም አይተጻፈ ነገር ከዛ በኋላ ልጆችህን ደግሞ እስቲ

ማን እንደሆን ታቃለ አንተ ኮ ምን እንደሆን ታቃለ ትግሬ ታቃለ ከሌላው የተለየነ ትግሬ ነ ወይ ኦሮሞ ነ ወይም አንተ አማራ ነ ወይም ደግሞ አንተ እንደዚህ ነ ብሎ ሲነግሩ ልጁ ከዛው ቀን ጀምሮ ሄዶ ልጆቹን እዛ ትምህርት ቤት ያሉትን ልጆች ይጠይቃቸዋል አንተ ምንድነ ይለዋል በሰላም ሲያቅፈው ሲጫወት ምን ያለው የሆነ ነበረው ሰውዬ ልጅን ከዛ ቀን ጀምሮ እንግዲህ ይጀምረዋል ነው ሲባል ያስተማርከው ተንከሲስ የሆነ ነገር ልጄ ላይ ዘራህበት ያክፉ ዘር ደግሞ በቀለ ማለት ነው ከዛ በኋላ እኛ ኮ ትግሬ ነን ትግሬዎች የሆነን አብረን እንሆናለን ወይ አማራ ነን ወይ ኦሮሞ ነን ወይም አፋር ነን ወይም አባጉዱ አማጋዲ ምናምን እያልክ ራስህን ምን ትላለ ትለውጣለ አየ ማን ነው ይህን ያደረገው ሀሳብክ ነው ልጆችህን የምታስተምረው ምን አይነት ሀሳብ ነው ስለዚህም በዚህም ካይንድነስ ወይም መልካምነት ካንተ ጋር ነው ያለው ለዚህም ልጆች ካይንድ ናቸው ማለት በውስጣቸው ካይንድነስን ካስተማርካቸው ስጥ እስቲ እንደዚሁን አድርግለት እየሰጠ ብትባል በኋላ ስታድግም ሁሉ ያንን ይዘ ነው የምትወጣው ለዚህ ነው መጽሐፍ ቅዱስ ልጅን በሚሄድበት መንገድ ምራው ከእሷን ባደገ ጊዜ ፈቀቅ አይልም ይላል ስለዚህ ፈቀቅ የማይልበት ምክንያቱ ምንድ ነው ሲባል አንተ ያስተማርከው ትምህርት አንተ ያስተናገርከው ነገር ነው ማለት ነው እንግዲህ አንድ ነገር ተረዳ ዛሬ ፈልገው ነገሮች ምንድን ናቸው ካይንድነስ ለእግዚአብሔርም ለሰውም ካይንድ መሆን ያስፈልጋል ለምሳሌ ለእግዚአብሔር ቤት ስራ ካይንድ ነክ ወይም ደግሞ ቤት ስራ ለመስራት ፈቃደኛ ነ ምንድን ምንድነው የሚያስፈልገ ካይንድ የመሆን ነገር ያስፈልገል በልብ ውስጥ ይህን ነገር ማስገባት አለም ካይንድ ካሉ ወይም ደግሞ መልካም ሰው ወይም ደግሞ የተለቀቅ ወይም ለእግዚአብሔር ነገር ልብ የሰፋ ሰው ካልሆንክ በጣም ከባድ ነው ያው እግዚአብሔር ምስክሬ ነው በጣም ከባድ ነው በህይወት ላይ ልትነሳ ወይም ልትወጣ ልትገባ የምትችለው በካይንድነስ ነው ያው እግዚአብሔር ምስክሬ ነው በካይንድነስ ማየት አለብህ በካይንድነስ መንቀሳቀስ አለብህ ምንድን ነው ህይወትህ ያለው በምን ውስጥ ነው ህይወትህ የተያዘው ስለዚህ በተያዘበት መንገድ ላይ ነው ካይንድ የምትሆነው እንግዲ አእምሮክን ካስተማርከው ማለት የሀሳብ አለም ነው ማለት ነው ካይንድነስ ቅንነት ወይም የዋነት ወይም ቸርነት ወይም በጎነት የሚል አማርኛ ይይዛል ና እነህ ነገሮች ሁሉ ያሉት ምን ውስጥ ነው ጌታ ሆይ ቅን አድርገኝ ቅን አድርገኝ ቅን አትሆንም ከአይንድነስን ካላስገባሁ? ቅንነት እኮ ያለው በዚህ በቅንነት መንገድ ውስጥ ላይ ሀሳብ ውስጥ ነው ያሉ ስለ ቅን አስተሳሰ ምን ይመስላ ምን ምን ምሰማው ነገር ሁሉ ጊዜ ከራስህ ካልወጣ ቅል ትሆን አትችልም ከራስ ካሌድክ ቅን ልትሆን ከራስ ጋር ነው ለካ ጨዋታው ያለው ከራስ ጋር ነው ለካ መነጋገር ያለው ከራስ ጋር ነው ነገሮቹን ምን የምታስገባው የምታስወጣው ስለዚህ ያንተ የሆነውን ነገር ማውጣትና ማስገባት ትፈልጋለ ይሄውል እኔ ነግራለሁ ካይንድ ሆነ የዋሁ ሆነ ቅንነት እንዴት ብለ ነው ቅንነት የምታስገባው ነው ሐሳብክ ነው ተማማ የሆነ ሀሳብን ከምታስብ በጎ ነው ለምሳሌ አንድ ሰውን ስትመለከተው ይህ ሰውይህ ሊያጠፋክ ነው ማን ያለክ ጭንግላትክ ነው ያለ ከዛ በኋላ ሰውየውን ትሸሻል ወይም ስለ ሰውየው ከዚህ ቀደም የሰማው ክፉ ቃላቶች አሉ ስለዚህም ስለ ሰውየው የሰማው ክፉ ቃላቶች ጭንቅላት ላይ መጥተው ስለሚደውሉ ይህ ሰውዬ ሌባ ነው ሲባል ሌባ ነው ሌባ ነው ሌባ ነው መቼም ቢሆን ሀምሳ ዓመት ብትቆይ ያ ሰውዬ ሌባ ነው ለአንተ ምክንያቱም የገባብህ ነገር አንተን ይዘዋል የገባብህ ነገር አንተን ወጥሯል የገባብህ ነገር ግራ አጋብተዋል ቅንነት የሚባል ለዛ ሰው የምትሰራው ቅንነት የሚባል ምንም ነገር አታስብም ለምን አታስብም ምክንያቱ አንድ ነው አንተ ለሱ ያለክ ነገር ጥሩ አይደለምና ነው ጥሩ አይደለ እንዴት አርገ የምትንቀሳቀሰው ካይንድ መሆንን ተማር አምሮክ ነው ካይንድ የሚሆነው ይሆን እግዚአብሔር ቅን እንድሆን ስ በቃ እንዶ መጽሐፍ ቅዱስ ሰዎችን ቅን አድርጎ ፈጠራቸው እነሱ ግን ብልሃትን ፈለጉ አደለ ስለዚህ ቅን ሆነ ተፈጥራል ቅን ሆነ ነው ለካ የተማርክበት ትምህርት ነው አእምሮን እንደገና ማደስ ያስፈልጋል ማለት አእምሮን ማስተካከል ያስፈልጋል ማለት አእምሮን እንደገና ማቆም ያስፈልጋል አእምሮን ካላቆምከው እንደገና ካላደስከው እንደገና ካልሄድከው ቅንነት የሚባል ነገር ከአንተ ዘንድ የለም አላየም አንዳንድ ሰዎች ፈጽሞ ቅንነት የሚባል ኢቭን በጌታ ሆነው ጭንቅላታቸው አያስደነግጥም ከእናታቸው አይስማሙ ከእህታቸው አይስማሙ ከወንድሞቻቸው አይስማሙ በጌታ ካሉ ጋር አይስማሙ ከሁለት ቀን በኋላ ይጣላሉ ከሶስት ቀን በኋላ ይጣላሉ ምን እንደሚያጣላቸው እንኳን ይሄ ነው የሚሉት ነገር አንዳች ነገር የላቸውም ለምን ምክንያቱ አንድ ነው ቅንነት የሚባለው ነገር ከውስጣቸው ወጥቷል ስለዚህ የተማሩት ትምህርት ክፋት ስለሆነ ያ ክፋት ነገር ጭንቅላታቸውን ይዟቸዋል ስለዚህ መለወጥ ያስፈልገዋል ሀሳብክ ነው ማለት ነው ቅን ቅንነት ሀሳብክ ነው ማለት ነው በጎነት ሀሳብክ ነው ማለት ነው ንቃሁን መንገድህን አጠብጥብ በጌታ በኢየሱስ ክርስቶስ አመንኩ ዛሬ ቀን ቅን ሆነ ተፈጥረሃል በቅንነት ትሄዳለ ቅንነት ቸርነትን ያደርግልሃል ስተዩል ብለስ